የቀሩትም ራሳቸው በመርኩዝ እየሄዱ አሁን እንደገና መቀሌ ገብተን እንዲህ እናረጋለን የሚለው ፕሮፓጋንዳ ይሄንን አዎ ብሎ የሚያምን ህዝብ ካለ እነት ስንት ጊዜ የትግራይ ህዝብ እንደሚታለል አላቀም። እንደ መከላከያ ሰራዊት ነው የተካደብን ነው ምለው ለሰሜን ህዝብ ብቻ አይደለም። ምክንያቱም ሰሜን ህዝብ ጉዙፉ ኃይላችን እንደነበር ይታወቃል። በዚህ ላይ ክደት ሲፈጸም ይሄ ሊደረግ ይችላል ተብሎ የማይገመት ሁኔታ ነው። ለሊት ተደውሎ ነው ይሄ ኢንፎርሜሽን የተነገረኝ። እኔ አላመንኩም። በኋላ ቴሌቪዥን ከፍቼ ከሌሎች ሰዎች ጋርም ስደዋወል እዚህ ከነበሩ ሰዎችም ጋር ለመደዋወል ስሞክርም ያው ስልኩም አይሰራም ነበረ። እውነት ለመናገር ምን ማድረግ እንደሚቻል ራሱ የሚከብድ ነገር ነው የነበረውና እና መንግስትም ይሄ መሆኑን ይፋ ሲያደርግ በጣም አሳፋሪ ተግባር ነውና በአሳፋሪነቱ ነው ነው የማስተዋሰው በአሳፋሪነቱ ነው የማስተዋሰው። ሰራዊት ምን ጊዜም ግዳጅ የሚፈጽም ነው። መስዋዕት አለ። ይሄን የማያውቅ የለም። ግን በራሳችን መሪዎች እንጠቃለን ብለን ግን አስበንም አናውቅም። በመሰረቱ ማንም ሊያስብ አይችልም። እና ይህን ነው የማስታውሰው። እንደሚታወቀው የሰሜን እዝ ግዙፍ ኃይል ነው። እዚህ አካባቢ በርካታ የሎጂስቲክ ክምችቶች ነበሩ። እነሱን ያው እነሱ በቻሉት አቅጣጫ ሁሉ እንትን ለማድረግ ሞክረዋል። አብዛኛውንም ለማበላሸት ሞክረዋል። ይህን በማድረጋቸው ሙሉ በሙሉ በአጭር ጊዜ ውስጥ እነሱ የፈለጉትን ግብ እንደሚመቱ እንዲያውም ሳያፍሩ አንዳንድ መሪዎች እኔም ሰምቻለሁ በ40 ደቂቃ ውስጥ ሰሜን እዝን በቁጥጥር ስር አውለናል ያሉት እና ያው መናገርና መተግበር የተለያዩ ስለሆነ ይሄ ምን ያህል እንደተሳካላቸው እንግዲህ እነሱም አይተውታል። አገርም ህዝቡም ዓለምም ይመሰክራል ማለት ነውና ዝሮ ዝሮ ግን ሰሜን እዝም ሙሉ በሙሉ እነሱ እንዳሉት አልተቆጣጠሩትም። በሚመቻቸው አካባቢ ያለው ነገር ላይ አበላሽተዋል። ታክ ነው። ነገር ግን ሰራዊታችን በየአቅጣጫው ነው ረጋግጧቸው የወጣው። የያዘውን አብዛኛውን ሎጂስቲክ ይዞ ነው የወጣው። የያዘውን መሳሪያና ትጥቅ ይዞ ነው የወጣው። ከዛ በኋላም በሌሎች እዞች የነበረ በፍጥነት ያለውን ሎጂስቲክ ተጠቅመን ስራውን ጀምረናል። እኛ በምዕራብ አቅጣጫ ነው የገባ ነው። ከላይ ሆመራ ያው ጎንደር እንትን ላይ ነው ደርሰው የነበሩት። እዛ የነበረ የጎንደር ህዝብና የአማራ ሚኒሻ የአማራ ልዩ ነው። እሱ ነው የመጀመሪያው ገፈት ቀማሽ ሆኖ የእነሱን አከርካሪ የሰበረው። ከዛም ሰራዊቱ በፍጥነት ደርሶ ሁኔታው እንዳልነበር በማድረግ ያው በጥልቀት እዚህ መቀሌ እስከምንገባ ድረስ የሚያግደን ነገር አልነበረም። በመሰረቱ በሎጂስቲክ ስራችንም ምንም አይነት እንቅፋት አልነበረም። በመንግስትም በህዝብም በተቀናጀ ድጋፍ በተሟላ ድጋፍ ይህንን ሁሉ ኪሎ ሜትሮች ለዛውም በውጊያ ላይ ሆነ እየተዋጋ በእግርም እየተንቀሳቀሰ በታንክ እየተንቀሳቀስክ ሎጂስቲካዊ ድጋፍ በተሟላ መንገድ ይዘህ ግብ መቆጣጠር ከወታደራዊ ስምሪትና ግዳጅ አንጻር ፈተናው ትልቅ ነው። ቢሆንም ግን በወኔ በሞራል
እና ባልተጓደለ ድጋፍ በህዝብና በመንግስት የተሳካ ስራ ነበር ማለት ይቻላል። እና እነሱ ያሰቡት ከንቱ ነው። ብዙ ያልተጠበቁ ተግባሮች ፈጽሟል። ተመሰረተ ብዙ ያልተጠበቁ ተግባራት። ይሄ ሀገር ሀፍት ነው። የሀገር ንብረት ነው። በዚህ ንብረት ላይ ራሱ የወሰደው እርምጃ የቀቢጸ ተስፋ ማለት ነው። በጣም አሳፋሪ ነው እንጂ በየገባንበት ሁሉ የተመለከት ነው። በአንድ ሀገር ውስጥ የተደረገ ግጭት ወይም ደግሞ የሆነ ትንሽ ነገር ሳይሆን የሚመስለው ከሌላ መጥቶ ይህን ሀገር ለማጥፋት ሆን ብሎ ተዘጋጅቶ መጥቶ ያጠቃ አካል እንዳይለ የሚያስመስሉ ተግባራት አይተናል። በተለይ ሆመራ አካባቢ እንኳ እግርም መትከል ስላልቻለ ምንም ማድረግም አልቻለም። አይደለም ሌላ ነገር ለማጥፋት ራሱም የሚቆመው መሬት ስላልነበረው ማለት ነው። ተከዜ እንደተሻገር የራሱ ከተሞች ስንት መሰረተ ልማት ከመንገድ ጀምሮ መብራት፣ ውሃ የሚባሉ ነገሮች በሙሉ ራሱ ነው ያወደማቸው። ህዝቡም ይናገራል። መንገድ ይሄ መንገድ እኮ ህዝብ የሚመላለስበት መንገድ ነው። አየር ማረፊያዎች እኮ ህዝብ የሚመላለስበት መንገድ ነው። በህዝብ ንብረት የተሰሩ ናቸው። መከላከያ እንዳይሄድበት ተብሎ እነዛ መንገዶችና አየር ማረፊያዎች እንዴት ተደርገው እንደተጠቁ በሚዲያ ይታየ ይመስለኛል። ስለዚህ የመብራት አውታሮችም እንዳለ ነው ያወደማቸው፣ ሆን ብለው ጭምር ማለት ነው። ስለዚህ ይህን ስታይ ራሱ ቀድሞ የተሸነፈ ድርጅት ነው ብዬ ነው የማስበው። እንዲያውም መሸነፉን አውቆ የጀመረ ይመስለኛል። በፖለቲካው የነበረው ውዝግብ እናውቃለን ሁላችን። እሱ ያለ ነው። በሰለጠኑትም ከዚህ በላይ ይባላል። ነገር ግን አሁን እነሱ አገርንም አጥፍተው ህዝብንም አጥፍተው ለመጥፋት አስበው የተነሱ ይመስለኛል እንጂ ነገ እንመራዋለን የሚለውን ህዝብና ነገ እናስተዳደራለን የሚሉትን አካባቢ እንደዚህ ማውደም ለምን እንደተፈለገ አይገባኝም። እንጂ በጣም በርካታ ንብረት ነው የወደመው። ወደ መሀል እየገባን ስንሄድም የሀገር ተሽከርካሪ አሁን እንግዲህ እኛ የምናውቀው ድሮ እነዚህ ትራንስ ምናምን የሚባሉ ድርጅቶች የልማት ድርጅቶች እንደሆኑ የትግራይ ህዝብ ልማት ድርጅቶች ናቸው የሚባሉ እያንዳንዱ ተሳቢ ያልጫነው ጥይት የለም። ያልጫነው የጥይት ቁምቡላ የሚሳይል ቁምቡላ የለም። በየጫካው ነው ደግሞ ስለወስዶ ያቁም። ስለዚህ ይሄ ሁሉ ንብረት ወደ ጦርነት ማግደህ ንብረቱም እንዲወድም ህዝቡም እንዲያልቅ ራሳቸውም በዚህ ደረጃ ለጥፋት ያዘጋጁ ስለመሆናቸው እዛ ውስጥ የገባና ያየ ሰው መመስከር ይችላል ብዬ ነው ማስበውና እኔ በርካታ ንብረት ነው የወደመው። እሱን ለማዳንም እኛም በርካታ ህይወት ከፍለናል። ለይዘ ሁሉም የትግራይ ከተሞች ተሽከርካሪዎች፣ መንገዶች፣ ሁሉም ማለት ነው በጣም በከፍተኛ ወጪ የተጠገኑ የተሰሩ አስፋልቶች አሁን ከውጊያ በኋላ ሄደህ ብታይ ክፋቱን የሚገልጹ ናቸው። አሁን እዛ የነበረውን ድርጊት መጥፎነቱን የሚገልጹ ናቸው። በእርግጥ ይህንን ለማትረፍ
መከላከያ ያደረገው ጥረት አለ። የትግራይ ህዝብም ራሱን ይመስክረው። በተለይ ትላልቅ ከተሞች ላይ ውጊያው እንዳይካሄድ ከፍተኛ ጥንቃቄ ተደርጓል። ያም ሆኖ ግን ከተማ ውስጥ ያለ ንብረት በሙሉ ደግሞ ወጥቶ ነው ያለው፣ ጫካ ነው ያለው፣ ታጥቆት ነው ያለው በሙሉ። መጨረሻ ላይ እኮ ከዚህ ሸሽቶ መውጣቱ ጥሩ ነው በእኛ እምነት። እዚህ ውጊያ ከሚካሄድ ሸሽቶ ወጥቶ በረሃ ላይ ቢሆን የተመረጠም ስለነበረ አቅጣጫውም እሱ ስለነበረ ጥሩ ነው። ጦሩ ተከትሎ ሲደርስ ያየው ነገር ግን እዚህ ከከተማው ከነበረው ንብረት በላይ ይዞታል። እሱ እንዳለ መኪናው እኔ አዲስ አበባ እንኳን እንደዚህ ተጨናንቆ ሲሄድ አይቻላል። በጣም ክራውድ ነው ዛሬ የምትለው እዛ ተከዚ ገደል ውስጥ ያለ መኪና እኔ አዲስ አበባ አይቻላል። እንደዚህ ሰዎቹም እዛው ነው ያሉት፣ መድፉም እዛ ነው የሚዘንበው። በርካታ መኪና አለ እንዴ መኪና አለ ተውት ምናምን የሚባልበት ሁኔታ ነበር። እንዳይመታ ንብረት እንዳይመታ እንዳይቃጠል እየተባለ ማለት ነው። መጨረሻ ከመኪናም እየወረደ ራሱም እያቃጠለ እያወደመ ሲሄድ ግን በእውነት ያው ቅድም እንዳልኩ ከሌላ ሀገር የመጣ ጠላት ነው የሚመስለው እንጂ ይህን ህዝብ ሲመራ የነበረ ይህን ሀገር ሲመራ የነበረ መንግስት ነው ይህን የሚያደርገው ብለህ ለማመን ትቸገራለህ። እንደዚህ አይነት ቆሻሻ ተግባር ነው የፈጸሙ። ውሸት ነው። የትግራይ ህዝብና ህወሓት አይደለም፣ የፖለቲካ ድርጅትና ህዝብ አንድ አይደለም። በመሰረቱ አላማው አንድ አይደለም። አንድ ፖለቲካ ድርጅት የራሱ አላማ አለው፣ ህዝብ ደግሞ ህዝብ ነው። ስለዚህ አንድ ፖለቲካ ድርጅት ይፈጠራል፣ እስካለ ያገለግላል፣ ፌል ሲያደርግ ይወገዳል። ህዝብና ሀገር ግን ዘላለም የሚኖሩ ናቸው። እንዴት ብሎ ነው ህወሓትና የትግራይ ህዝብ አንድ ሊሆን የሚችለው? ምን ማለት ነው ይሄ? ይሄ በፊትም ሲባል እንሰማለን ነበር። አንድ ከሆነ ታዲያ የትግራይ ህዝብ 5-6 ሚሊዮን ህዝብ እኛ ተዋግተን እናሸንፈዋለን እንዴ? ታዲያ ለምን አልተሰለፈም? እነሱ እንዳሉትም እኮ የመከላከያ ሰራዊትም የትግራይ ህዝብ ከሆነ ለማፈን የፈለገው አንድ ሰራዊት አታገኝ። ተቃውመውታል ደግሞ ነው ምለው። ዝም ማለቱ አይደለም ብቻ አይደለም፣ የመቀሌ ህዝብ ተቃውሟል ይሄን ድርጊት፣ የአክሱም ህዝብ ተቃውሟል ይሄን ድርጊት፣ የአድግራት ህዝብ ተቃውሟል ይሄን ድርጊት። ለምን ይቃወማል ታዲያ አንድ ከሆነ? ስለዚህ ስህተት ነው። ስለዚህ ወያኔና የትግራይ ህዝብ አንድ ነው የሚለው አባባል ያው ፖለቲካ ነው። ኢትዮጵያውያን ምን ጊዜም የሚያደርጉት እንቅስቃሴ ያው ውጊያን ብለው ፍትሃዊ ውጊያ ነው። በቃ ፍትሃዊ ውጊያ ነው። በቃ ፍትሃዊ ውጊያ ደግሞ አሸናፊ ነው። በጣሊያን ጊዜም እናቶቻችን አባቶቻችን ጫፍ እስከ ጫፍ ሆ ብለው ወደዚህ ሲመጡ ህይወትን ጠልተው አይደለም፣ መድማትን መቁሰልን ፈልገው አይደለም። አገራቸውን ፈልገው ፍትህን ፈልገው ነው። ፍትህን ፈልገው ስለተዋጉ ዘመናዊ ትጥቅ ታጥቆ የመጣው የጣሊያን ሰራዊት በኋላ ቀር መሳሪያ ተሸነፈ። ፍትህ ናት ያሸነፈችው ማለት ነው።
እውነት ናት ያሸነፈችው ማለት ነው። አሁንም ፍትህንና ስርዓትን ህግን ነው የፈለግነው። ስርዓት ማስከበር ነው፣ ህግ ማስከበር ነው፣ ፍትህ ማምጣት ነው። ለፍትህ የነበረ እንቅስቃሴ ደግሞ አሸንፈናል ማለት ነው። ጁንታው ተሸንፏል ማለት ነው። የጁንታው አላማ ኢፍትሃዊ ነበር ማለት ነው። ፕሮፓጋንዳ በጣም ይናገራሉ። ባይዘው ከውጊያ በፊትም የነበረውን ፕሮፓጋንዳ ታውቃለህ። ምንም ማንም እንደማይችላቸው በዚህም ቢመጣ ክንቀብረው ሚና እያሉ ወጣቱንም ህዝቡንም በቃ ቁጭ ብድግ እያደረጉ ነበር። ያው የእነሱ ደጋፊዎችን ማለት ነው። በውጭ ሚዲያም ይሄን እየሰማ የሚያራግም ማአት ነበር። ይሄ ሁሉ ልፈፋ፣ ይሄ ሁሉ ፕሮፓጋንዳ ደግሞ ሳምንት ባልሞላ ጊዜ ውስጥ ቀልቡ ሲገፈፍ የተወሰነ ጋብ ብሎ ነበር። አሁን እኛ ስራችን ኦሬዲ ጨርሰን ማለት ነው። ጨርሰን አንዳንድ ነገር ማስተካከል በሚደረግበት ሰዓት ደግሞ አሁን ደግሞ አልፎ አልፎ በዚህ ግባ የማይባል የተለያዩ ፕሮፓጋንዳዎች ደግሞ እንሰማለን። ትላንት እስከ ፍንጫቸው ታጥቀው ሚሳኤል ታጥቀው ታጠቅን ብለው ማለት ነው ያለን አቅምም ይሄ ነው እያሉ ደግሞ ወደ ጎንደርም ወደ ባህር ዳርም ወደ አስመራም አሳይተዋል። ወርውረው አይደለም እንዴ? ያን ሁሉ አስረክበው የሚሄዱት መኪናም አስረክበው አብዛኛዎቹ ባለስልጣናትም እንደውስ ከየዋሻው እየተያዙ እስር ቤት ከገቡ በኋላ የቀሩትም ራሳቸው በመርኩዝ እየሄዱ አሁን እንደገና መቀሌ ገብተን እንዲህ እናረጋለን የሚለው ፕሮፓጋንዳ ይሄንን አዎ ብሎ የሚያምን ህዝብ ካለ እውነት ስንት ጊዜ የትግራይ ህዝብ እንደሚታለል አላቀም። በእውነት መታለል የለበትም። የትግራይ ህዝብ እኮ ህዝብ ነው። በቃ ወያኔም ባይኖር መኖር የሚችል ህዝብ እኮ ነው። ስለዚህ ይሄ ህዝብ አሁንም ሌላ የተሻለ ስልት ቀይሶ ነው ከሁሉም የኢትዮጵያ ህዝብ ጋር አንድ ሆኖ ትግራይን ለማልማት ነው መዘጋጀት ያለበት ብዬ ነው የማስበው። መከላከያ ያው የራሱ ዶክትሪን አለው፣ የራሱ የሚሊተሪ ሳይንስ እና ጥበብ አለው። ከሱም በላይ ደግሞ ህዝባዊ ሰራዊት ነው። ከሁሉም በላይ ደግሞ እንኳን ለሀገሩ ቀርቶ ለሌላም ሀገር ሰላም ለማስከበር ቢሄድ ቅድሚያ የሚሰጠው ለህዝብ ነው። ለህዝብ ስለሚሰጥ ደግሞ ህዝቡን ወደ ሰላም ያመጣል፣ ይንከባከባል፣ የተጎዳ ይረዳል። ይሄ ማንም ህዝብ የሚመሰክረው ነው። ስለዚህ በዚህ ጦርነት ደግሞ ይህ ህዝብ እንዳያልቅ የተከተልነው ሲስተም ውጤታማ ነበርን ብለን ነው እኛ የምናየው። ውጤታማ ነበር እና ታዲያ እነሱ እንዳሉት ይሄ ከተማ ትልቅ ከተማ ነው። እዚህ ከተማ ዋና ሴንተር ኦፍ ግራቪቲ ነው የጠላት ማለት እንችላለን። ጠላትን ለማግኘት ብለን እነሱ ሲሰብኩት እንደነበረ ሁሉም መድፎች እና ጀቶች እዚህ ቢረባረው ማን ነው የሚተርፈው? ይሄ ሰራዊትስ የሚሰዋው ለማን ነው? ለድንጋይ ነው እንዴ? ለህዝብ እኮ ነው። ህዝብ አገኛለሁ ብሎ ነው፣ ህዝብ አተርፋለሁ ብሎ ነው መስዋዕት የሚሆነው ያለ። ስለዚህ ህዝብ አተርፋለሁ ብሎ የሚንቀሳቀስ ኃይል ህዝብን የሚያድን አቅጣጫ ነው የሚከተለው እንጂ ህዝብን የሚያጠፋ አቅጣጫ አይከተልም። ያ በመሆኑም ህዝባችን በተቻለ መጠን ብዙ ቻለንጆች ቢኖሩም በተቻለ መጠን